ሰላም ጤና ይስጥልኝ ትግስት ነኝ በዛሬው ቪዲዮአችን አማርኛ ቋንቋን ለማስተማር የተለያዩ ካርዶችን በመጠቀም ልጆቻችንን ቋንቋቸውን እንዲያዳብሩ የሚያስችላቸውን ዘዴዎች እናያለን ልጆችን ቋንቋቸውን ለማስተማር ቃላቶችን በካርዶች ላይ መጠቀም ውጤታማ ያደርጋል ምክንያቱም ልጆች ምስሎችንና ቃላቶችን አንድ ላይ በመመልከት እንዲሁም ደግሞ አነባበቡን በማወቅ በአጭር ጊዜ ውስጥ ቋንቋቸውን እንዲያዳብሩ ይረዳቸዋል የአማርኛ ማስተማሪያ ካርዶችን እኛ እንደምናዘጋጀው ከዲቦራ ልጆች ማስተማሪያ ማግኘት ትችላላችሁ ወይም ደግሞ በቤታችሁ እኔ ስሰራ እንደነበረው ምስሎችንና ቃላቶችን አብሮ በመለጠፍ ልጆች በቀላሉ ቃላቶችንና ስዕሎችን አንድ ላይ እንዲረዱ ማድረግ ይቻላል እነዚህን የማስተማሪያ ካርዶች በመጠቀም በተለያየ መንገድ ልጆች በቀላሉ እንዲማሩ የምናደርግበት የመጀመሪያው ዘዴ ቤተሰቦች ካርዶቹን ለልጆቻቸው በጨዋታ መልክ በተለያየ ሰዓት በማሳየት ልጆች ምስሉን በማየት ቃላቶቹን ደግሞ በመናገር እንዲለማመዱ ማድረግ ይቻላል ሌላው በቤት ውስጥ ካሉ ልጆች ጋር ከጓደኞቻቸው ጋር ከሌላ የቤተሰብ አባላት ጋር ልጆች ቃላቶቹን ከምስል ጋር ያሉ ቃላቶችን በመጠያየቅ በአጭር ጊዜ ውስጥ ቶሎ ሊማሩበት ይችላሉ ባቡል ማሚ ባቡል አመቴው እንሞክረው ይሄ ምንድነው አበባ ዝሆን ድድኔ ፈረስ አበደሮ ከበዝደች ሎሚ ምንስል ጅንትል ከበዝ ምንድነው ማማ ቦሳ ምንድነው አሎፓ ምንድነው ድመት ምንድነው ሶስ ምንድነው ጃያ ምንድነው ሳተይ ምንድነው ሶሊ ምንድነው ባቡል ምንድነው ባቡል ምንድነው ለብድስ ልጆቻችን ምስሉንና ስማቸውን ከለዩ በኋላ ፊደላቶቹን እንዲለዩና ማንበብ እንዲረዳቸው በዚህ መልኩ ልናሳያቸው እንችላለን ለምሳሌ ያክል መኪና በዚህ ውስጥ ልጆች እያንዳንዱ መኪና የሚለው ምስል መሰረት የሆኑትን የእያንዳንዱን ፊደሎች አነባበብና ቅርጾች እንዲለዩ ይረዳቸዋል ፀሐይ ጎበዝ ሮዝ ቤት ኳስ ጀልባ መኪና አሳ ጎበዝ ፍየል ለልጆቻችን የቋንቋ እድገት ዋናው መሰረቱ እኛ ወላጆች ነን ልጆቻችንን ሳናቋርጥ ቋንቋቸውን እንዲያዳብሩ እለት በእለት ልናነጋግራቸው ሐሳባቸውን እንዲቀልጹ
በቂ ቃላቶችን ልንሰጣቸው ይገባል። ብንችል ሙሉ ቤተሰብ ካልቻለን ደግሞ አንድ የቤተሰብ አባል ቋንቋቸውን እንዲያዳብሩና ወደ ተሻለ ደረጃ እንዲወስዱት ያለ ማቋረጥ ሊያነጋግራቸው ቃላቶችን ሊሰጣቸው ይገባል። እነዚህ ካርዶች በዲቦራ የልጆች ማስተማሪያ የተዘጋጁ ካርዶች ሊሆኑ ይችላሉ ወይም ደግሞ በቤታችን የምናዘጋጃቸው ካርዶች ለልጆቻችን የቋንቋ እድገት ተጨማሪ መሳሪያዎች ናቸው። ልጆቻችን ቋንቋቸውን እንዲማሩ እንዲናገሩና እንዲወዱት እንርዳቸው። በሚቀጥሉት ቪዲዮዎቻችን ልጆቻችን በምን መልኩ በቀላሉ የምናስተምርበትን ዘዴዎች ይዘንላችሁ እንቀርባለን። ስለተከታተላችሁን እናመሰግናለን።